سمي مولالين فانتي بالالو تولجا دكوت كبار دار 35 كيلومتر رقايم تگني مراوي كتما تبالالچ كذا بوحالا انگري او موزيكا كذا ين سماعين ين يونين ين يا يومان يزوال انزي انزين سما نبره اي ينسو يان بمسما ساعات فكرو بوست يادر كذا ود موزيكا عالم گبو مالتنو مايك مجمرا يچبطكوتين قبل ياسر بحر دار نو وزوازم زاو بحر دار يالو يكي سوستر وره يسوستر كورس وسجي اسلت النبرة اسقو بيس اريريس ماهور يميبال درجيت نبرة زا قبل ياسر قبل ياسر اسوس بحر دار اسلت النبرة بترف ساعتي كاسلت انهم بحالا قبل ياسر بحر دار قبل ياسر كميقنيو يون اريريس ماهور مال زا دمت دمو ميسرابت እዛ የሩኝ ያው ትሬኒንግ አረግ ነበር ድምጽ ማለት ነው ከዛ አፓራንት ስንወጣ የሆነ ዝግጅት ምናምን ላይ ሾ ስወጣ ይዛኔ ነው አንድ ማይክ ያዝኩትኝ ያንም የሆነ በየሆነ ነው መጀመሪያ ዘፈን ማይክ ላይ ያዝኩት ማለት ነው አነ አይነህና እንኛ እና አንቹ ባይናማ انا نشين امني او ادم تشين من السماء ناينا ماينا ماين نينيت انا كذلك اديس ابا اندمطاوين ايدل تمزغو بزي زفن اهم بزفن قلت زفن نو يتوددركوتين علفكوي كذا بولتنياو زور لاي ይዛኔ አልተሳካም ማለት ነው ከዛ ያለ ሳይሳካ ሲቀር እንግዲህ ሙዚቃ በዛኔ አይደል ላይ ያው የራሴን ህይወት ለመምራት እንግዲህ ያለኝን አማራጭ ነው የሚወስደው ትሬኒንግ ያረኩኝ ከአብነት ወክማ ትሬኒንግ ያረኩኝ ናይት ክለብ እየሩዘፍን ነበር በየናይት ክለቦች ከዛ አንድ ቀን 4 ኪሎ ኪነቤት ሄድኩኝ ተፈተኑ ወዲያው ተቀጠርኩኝ ደሞዚየም ያው በዛኔ 300 ብር ነበር ማለት ነው ሞላለኝ ፈንቲ ጋር እንግዲህ ምን ተዋወቀው ዳሰን አካባቢ አባይ ባር ና ሬስቶራንት ውስጥ በምሽት ክለብ ውስጥ ሲሰራ ነው በዛ ነው ምን ተዋወቀው ሞላለኝ ፈንቲ ቆንጆ ድምጽ ያለውና በጣም ሰው የሚወደው ቆንጆ ዘፋኝ ነው እንግዲህ ከሞላለኝ ፈንቲ ጋር ምን ተዋወቀው የዛሬ 9 10 አመት በሙያው ለኔ ሲኒየር ነው ሞላልኝ ከኔ በፊት ነው ቀድሞ ወደ ሙዚቃ ህይወት የገባው እና ያው ጀማሪ ልጆችን እኔ ወደ ሙዚቃ ስገባ እሱ ከኔ እንደመቅደሙ መጣን ያበረታታን ነበርና በጣም ከሰው ጋር ያለው ተግባቦት መልካምነት በጣም ጥሩ ልጅ ነው ሞላልኝ ማለት
ፈተናዎቹ ምንድነው መሰለሽ ያው ከየክፍለ ሀገር ልጅ ስትሆኚ ትንሽ ከዚ በጣም ፈተና ይበዛብሻል ፈተናም ይበዛው ምንድነው ያው የቤት ክራይ አለ ብዙ ነገር አለ ከጎንሽ የሚደግፍሽ ሰው ከሌለ የሙዚቃ ህይወት በጣም ከባድ ነው ፈተናው ምንድነው ከዚ አሁን አንዱ ናይት ክለብ ወደ አንዱ ናይት ክለብ ለመዘዋወር ስራ ፍለጋ ስትወጪ የዛኔ በጣም ፈተና ይበዛል ለምን ቶሎ አታገኝም ስራ ትሄጃለሽ እኔ አሁን ስራ ስፈልግ አድርና ካንዱ ቤት ተፈትኜ ስመጣ አጋጣሚ በቃ እንቅልፌ ምናምን ሲመጣ ቢያስ ፌርማታ ላይ ቁጭ ብዬ አነገው ሁሉ ነበር ይሄ እንደዚህ ያረኩበት ሁሉ አጋጣሚ አለ አንዳንዴ ከዛ በኋላም ናይት ክለብ ብዙ አመት ሰራሁኝ ክላስ ከ10 አመት በላይ ሰርቻለሁ አዲስ አበባ ውስጥ ናይት ክለቦች እየተዘዋወርኩኝ ዳክሰን ሰርቻለሁ 4 ኪሎ የሚያመጀመር የተቀጠሩበት ነው ከዛ ደግሞ ብሔራዊ ሎተሪም ሰርቻለሁ መኪና ላይ የዞርሽ ማስተዋወቅ መዝፈን ማለት ነው ከዛ አብነትም ሰርቻለሁ የሆነ መሲባርም ይባላል ከዛ በኋላ እንደዛ የሆኑኝ ያለ አጋጣሚ ምንድነው በአገራችን ላይ ኮቪድ 19 ገባ ሲገባ ናይት ክለብ ተዘጋ ማጠቃለያ ሆቴሎች ይዘጋ ተባለ ተዘጋ ከዛ ምንድነው ያለኝ አማራጭ የቤት ክራይ ማለፈብኝ ያኔ የቤት ክራይ የሚከፈል ሲጠፋ ማስክ ማዞር ጀመርኩኝ ማስክ ሳዞር በቃ በጣም ሸጥሁኝ አንድ ቀን 470 ብር የሚሆን ብር አውጥቼ በዛ ያዞርሁኝ ስሸጥዋልሁኝ ቀኑን ሙሉ በደንብ ባርየሽ ይጨገባው ከዛ በኋላ የቤት ክራይም ተከፈለ በጣም ፈጣሪን አመሰገኑኝ ከዛ እንግዲህ ያለ ሙዚቃ ከዛ በኋላ ቆመ ማለት ነው ስቆም ምንድነው ያሰብኩትኝ ሙዚቃ ህይወቴ እንደማይሆን ብልሽ የእንጀራዬ እንደማይሆን አወቅሁኝ በትርፍ ሰዓቴ የሌላ የራሴን ቢዝነስ ልጀምርና በትርፍ ሰዓቴ እንደዚህ ነጠላ ዜማዎችን ሰራለሁ የሚል ሐሳብ አሰብሁኝ ከዛ ያንን እየሰራው አሁን ጫማ ነው የምሰራው ከማስክ ማለት ነው ከማስክ ትንሽ አደግሁኝና ጫማ መንገድ ላይ እንደዚህ ይሸጣለሁ ከዛ በኋላ እንግዲህ አንድ ልጅ አለኝ ትዳር መስርቼ ነው ይሄን ህይወት መስርቼ ኖራለሁ የሙዚቃ ህይወት እንግዲህ ፈታኝ ነው ከብዙ ታላላቅ ሙዚቀኞችም እንደሰማ ነው የደረሱበት ደረጃ ለመድረስ በጣም በብዙ ጣውረድ አልፈው ነው እዛ ደረጃ የደረሱት እና ይሄ ልጅ መጠለያ በሌለበት ጊዜ ኢቭን በባስ ፌርማታ ውስጥ ያድር እንደነበርና ከፍተኛው ጣውረድ ያለበት ህይወት እንዳሳለፈ አጫውቶኛል ከዚህ በፊት ያን ብቻ አይደለም በኮሮና ጊዜ ሙዚቀኞች ስራ አቁሞ ስለነበር ክለቦች ተዘግተው ስለነበር ብዙ ሙዚቀኞች ችግር ላይ ነበሩ ናይህም ልጅ በዛ ጊዜ ህይወቱን ለመምራት እንደውም ወደ ንግድ ስራ እንደገባ መጀመሪያ ማስክ ያዞረ ይሸጥ እንደነበር አሁን ደግሞ በሂደት አሁን ጫማዎችን እንደሚሸጥ ነው እና ይሄ የሚያሳየው ምንድነው አንድ ሙዚቀኛ በተለይ ፕሮፌሽናል ደረጃ እስኪደርስ ድረስ ተጨማሪ ገቢ ምንጭ እንደሚያስፈልግ ነውና ስለዚህ አሁን ላሉ ታዳጊዎችም የምመክረው ነገር ሙዚቃን ከመወደድ በተጨማሪ ሌላ ህይወታቸውን የሚመሩበትን ስራ ቢሰሩ ላለው ምክንያቱም እዚ ከሞላልኝ ህይወት ላይ የተማርኩት ነገር ስላለ ማለት መጀመሪያ አራዳ ሚል ዘፈን አለኝ የታደሰ አለሙ ሚክስ አርገው ከዛ በኋላ ያንን ሰራሁኝና ሽንኩርታ ሚል ነጠላ ዜማ ደግሞ ሰራሁኝ እንግዲህ ይሄ ሁሉ የሚሆነው ምንድነው ያው ንግድ ላይ ስለሆንኩ ነው እንጂ ናይት ክለብ ላይ ሁኜ ይሄንን አልሰራውም ነበር እነዚህን ስራዎች አልሰራም ነበር የሰዎች ተቀባይነት እንግዲህ በጣም ወደውታል ያየው ሰው ሁሉ በጣም አሪፍ ነው በጣም ምርጥ ስራ ነው የሰራው እያሉ ነው የሚሉኛለው የካሜራው ጥራት ያዘፋፈን ስልትህ ያዘፋፈን አዚያዚያምህ በጣም አሪፍ ነው በጣም ምርጥ ስራ ነው የሰራው ምናምን እያሉ ነው የሚሉኝ እኔ ማሽ አለይ ብዙ ማወጋሽ እኔ ማሽ አለይ ሚስተር መናግርሽ እኔ ማሽ አለይ ሚስተር መናግርሽ አጀብ ጀግና ዘር አለ
ለኮት ማይናቀው እንግዳ ተቀባይ የሰው ፍቅር ዘፈኖቹ በጣም ነው ሞድለት ከዚህ በፊት በተለይ አራዳ የሚለውን ዘፈን በጣም ነው ሞድለት ከዛ ውጭ ለስራ ያለው ታታሪነትና ትግል በሌላም ስራ መስክ ላይ እኔ ሰራ ነበርና በዛ አካባቢም ላይ የስራ ለውጥ ለማምጣትና ለማደግ በጣም ከሚጥሩ ሰዎች አንዱ ነውና አሁን እዚህ በመድረሱ ደስ ይለኛል አሁን ደሞ ሌላ አንድ ያወጣው ዘፈናለ ሽንኩርታ ምትል በጣም ነው እኔም ወደድኳት በጣም አዳምጫታለሁ ቆንጆ ዘፈናት በዚሁ ቢቀጥል ትልቅ ቦታ ይደርሳል ብዬ ገምታለሁ መልካም ነገር እመኝለታለሁ ልጁ አሁን ያለበት ደረጃ የሚገባውና የመጨረሻው ነው ብዬ አላስብም ከዚህ በላይ ዝነኛ መሆን ይችላል ከዚህ በላይ ታዋቂ መሆን ይችላል ስለዚህ አሁን እኔ ለሱ እመኝለት ወደፊት አሁንም በንግድ ስራ ላይም ጎለጎን ተሰማርቷል የንግድ ስራውን ያጠናከረ ተስፋ ሳይቆርጥ ተከታታይ ስራዎችን እየሰራ ወደሚፈልገው ደረጃ ይደርሳል የሚል እምነት አለኝ በአጠቃላይ እንግዲህ ስራዎች ላይ የተሳተፉ ሰዎችን በጣም በእግዚአብሔር ስም አመሰግናለሁኝ አቀናባሪ ኪዱ አድማሱ በዚህ አጋጣሚ በጣም አመሰግናለሁ